Egaa Yihudaa garbicha Iyyesuus jedhu. Garbicha eenyu? Osoo Yihudaa obboleessa Kiristoos ta'e, ergaa Yihudaa obboleessa Yihudaa maaf hin jennu? Obboleessa Iyyesuus maaf hin jennu? Jechuu kana miti? Wangeelli hin dhabamu godha. Tsiyooniyaan shimmaatachin mishaali. Yaalawu tinbiit silammi mataa inni dafallagu Yihunu zaari. Nagiigin. Tamberkikoy ummataachin ulaataal. Kibir ummina dingil maara. Ummina mulaachis kibir maara. ጸጋን የተሞላሽ ሆይ ደስ ይበልሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር መላከ ምሕረት እንዲሁም አባታችን ቀሲስ ሉላ አባቴ እዚህ ቤተ ክርስቲያን አስተዳዳሪ መምህራችን መምህር አውጋቸው እንዲሁም መምህር አየለ ወንድማችን ዘማሪ ዲያቆን ዘማሪ ፈይሳ ሁላችሁም ህዝበ ክርስቲያን አባቶቼ እናቶቼ እህት ወንድሞቼና ህፃናት ጭምር ሁላችሁም ከተለያየ ስፍራ በዚህ በቤቱ የመጣችሁ ሰላም እግዚአብሔር እላችኋለሁ። እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? አከሞልተኒ አሜን። ገለተዋቀዮ ጅኒ መቃሳ አከዋቂ ፈንኑከኑ ገርጋሪ ሐረስን ይፍደንዳ መጀኤኑን ጩበምቶታ አዱኛ አራፎ የስመነሳት ከንዋ ሚዋግን ኬኝ መቃሳ ከንከበጀኑ ፍያተው መቃሳ ከንከበጀኑ ፍያተው አትኬኝ ድብሮም ማርያም ዋዳም ፈይነ ኬኛ ሄሩ ጎለ ኬኛ ከነርጊቱ ድብሮም ማርያም መቃሺ ከንከበጀም ይፍከኑል ፍያተው ፍያተው ይርገሞተ ሳ ቁልቁሎታ ፎሬ ገምቶታ አኩመ ሳን ከበጀት ከበጅሪ ፍልፍኒ ሳና ረቀቦ ኢጋን አኩመ ሲንስ አበሩምሰ ጎረቲ አኩመ ልበደይ ኬናዳን ከንጉተምቴ ገመድያ አያነ ቀቤቲ ዋቀዮን ሲወጅን ጅረሆ ጸጋን የተሞላሽ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና የምለውን መልአኩ ቅዱስ ገብርኤል ለእናታችን ለቅድስት ድንግል ማርያም የተናገረውን ኃይለ ቃል መሰረት በማድረግ የዛሬ የትምህርታችን ርዕስም ይሄ ስለሆነ እሱን እንማማራለን ማለት ነው። የሉቃስ ወንጌል ከምዕራፍ 1 ቁጥር 18 ላይ የተጻፈ ኃይለ ቃል ነው። ወንጌለ ሉቃስ በቆናተኮ ለኮብሳ ዲደሚ ሰዲ ትረቲ ከምበራ ሄ ከናራን ከንጉተምቴ ያያነ ቀቤት ያቲገመድ ዋቀዮስ ሲወጅንጅረሆ ጀራ የጋርማቲው ዋቀዮ ካዩም በርምሰኪኛ ከና ተኮፋን ጉያን ሐራ ማሊፍን ተሲት ወልት ቀበምኒ ያዱመ ዱፍነሞ ማን ያመንታ ጉን ማሊፍ ወልትኑ ቀብዴ ሐራ አያነ ዱብሮ ማርያም የከተ እምቤግና ምቲ ወንዶ ማርያም ይፍጀተረ ዱፍተን ጋሩ ይግኒሳ ማሊፍ አከ ከወጅኑ ከደመለ አስማን ወልቀብሲስነ አያናን ከንጉተም ተዱበርቲን ጉን ማል አርገተቲ ኤርጋማን ቁልቁልን ገብርኤል ዱፌክ አናከዘን ሰበቦ ማልቴ ፈከተይፊ ቁልቁልማን ድብሮ ማርያም ሀገም ይተከጅሩ ገገባብሴን ደቂቃ ቁረሸን ከሰትፊታ ዋቀዮ ሁንድ መከኝ ፋናተው ኤጋ ጉያ ሐራከና ማን ያመንታ ኬኝ ኦርቶዶክስ ተዋህዶ ደብረ ምጥማቅ እቴ ገበጅ ማል ጀቴ ገበጅ ደብረ ምጥማቅ ጀቴ ገበጅ ጉያ ገና ወጋ ወጋዳን ማን ያመንታ ኬኝ ከነሽን ገበጁ ሀያት ኬኝ ቁልቁልቲን ድብሮ ማርያም ወረ ጃለተኒ ወረ ለፔዳን ሼዋ አመተኒ ፍየረት ሙለት ረጅቻር ቢየ ግብጽ ኬሰቲ ማን ያመንታ ጉባረት ጉያ ሸኒፍ ሙለቴ እርገመን ዋቀዮ የሮሽ ገለቴ ፈተን ይሄ ቁልቁልን ወረ ገምተን ረሃር ከፉድን ሰሸድ አፍዲየሰን ወረን ካን እጀሳኒቲ አርገኒ ያሃደ ዋቀዮ ነሃራርሲ ያድብሮ ማርያም ልትርበዱ ጀደን ይሮት ትርበዳን ሃደ ከኛ ድብሮ ማርያምን ይሮ እሺ ገለቴ ፈተን ትረጀቻራ ከናፍ ማቴዎ ዋቀዮ አረስሙት ክርስቲያኑን ለከዚት በረነ ነስዳበኑ ያድብሮ ማርያምን መከፋነን ወራርሲ ቢየከኛስ ነጋኑፍ ጎዲ ሆሪ ኬኛ ማቲ ኬኛ ሚዳን ኬኛ ለነጋኑ ፍታሲሲ ኢልመከክኑ ፍሚ ኢጀቹ ዱፍነ ዋምብራቲ ፍሚ ዲማቲ ወዋቀዮ ድብሮ ማርያም ከረና ኬኛ ነገሱ ሂን ነጊሲ ቢየ ግብጽ ኬሰት ካጉያ ሸኑ ፍትሙለት ጀቻና የራሳን ገለት ይፈተን እርከሞን መርሰኒ ሴፊሳኒ ቀበተኒ አካ ኡርጂ ኢፈኒ ጀቻራ ጠብጻላ አደተኒ የሮሽ የገለተ ይፈቻ ትረይ ነጀቻ ገናፍ ማን ነመንታ ኬኛ አካ ከበጀሙታ ሲሰንጀቻ
malee caljannee odii durii garagaraa funaannee asitti kan walitti qabamne miti nuti. Waaqayyoof galannaa ta'u mee galata dhiyeessaa. Egaa naatiyoo Waaqayyo kabaja miti kabajnu kana dubroo Maariyaam jaalachuu keenya haadha waaqa keenyaa ofii keenya akka ofii keenyaatti jaalachuun laphee keenya keessatti waan fudhanneef nama baay'eetti immoo kan gadda ta'u ni jira. Maaliif ilaata? Iyyasuus Kiristoosiin deessee sababa nuu kenniteef bara haa gammoojjii qibsii keessallee baattee yeroo ijoollummaasaa rakkoo gara garaa argitee na jalaa ajjeesu jettee deemoftee dheebottee waan isa faana godaanteef moo maaliif ishee jibbu laata? Fannoo jalatti wangeela Yohaannis boqonnaa 19 kunoo ilmi kee kunoo mucaa kee jedhee kunoo haadha kee jedhee Yohaannisitti waan nuuf kenneef haadhummaadhaan gara keenyatti waan nuufteef nuti ishii jibbuu qabnaa? Maaliif ishii jibbuu? Yeroo gara garaa maqaa isheedhaaf hin taane maaliif kennuuf? Dubroon Maariyaam nama akka keenyaati. Ana faana qixadha, anis nama, isheenis nama jedhu maaliif? Garaan abiddi baate mana kootiin itti shakkama indeet ka indanyaa taraa sochi gaaraa itti kakkalaan Egzaabiyeer beetisabuuti. Dangal Maariyaam ikko yekabbarach sallaasee ichi alam saatti fattar bafiit bahallinaaw yaasabaat kaburannaa tikkoonaat isti lazzichinnaa tilli bilaachuu isti egaa dubroon Maariyaam akkamitti nama kana faana nu faana qixxaatti? Nama haa taatu malee kabajni ishii namaa oliidha jechaa. Kanaaf yeroo gara garaatti waan gara garaa kaasanii dubroo Maariyaamiin maqaa gara garaa kennanii fi kabaja namaallee gadi taasisaniiru. Dubroon Maariyaam nama biraa deesseetti ijoollee hedduu qabdi nuun jedhu naannoo naannoo keenya keessatti waan hin taane nu amansiisuu barbaadu. Akkasumaan hin jedhani? Dubroon Maariyaam Iyyesuus Kiristoosiin ala nama tokko iyyuu hin deenye. Wangeela Maatiyoos boqonnaa 13 lakkoofsa 54 irraa kaasee kan jiru Maatiyoos wangeela waraaf 13 ከቁጥር 54 ጀምሮ የሚገኝ የተጻፈ ኃይለ ቃል አለ። እሱን በማንሳት ይህ እንጨት የሚጠርበው ወይም እንጨትን የሚሰራ የዮሴፍ ልጅ አይደለም ወይ? እናቱ ማርያም ትባል የለም ወይ? ወንድሞቹም ምናል ያዕቆብ፣ ዮሳ፣ ስምዖንና ይሁዳ አይደለም ወይ ይላል። Isaan kuni mucaan kunidha Kiristoos namoota gidduu dhaabbatee jecha sammuu namaatti ulfaatu dubbata ture. Namni hunduu ajaa'ibsiifate maal mucittiin kuni daa'ima ture? Mucaan kun ilma dubroo Maariyaam miti, abbaa isaa muka soofa miti, obbolaasaa Yaaqoob, Yoosaa, Simiyoon miti jedhee barreeffame. Maaliif barreeffame jedhaa jalqabaa abboonni keenya? እውነት ለመናገር በጣም እያፈርኩኝ ነው ወደዚህ መድረክ የመጣው። አባቶቼ ሊቃውንት እያሉ እኔ ለማስተማር አይደለም፣ እኔ የሰማሁት ለእናንተ እየተናገርኩኝ ነው እንጂ አስተማሪም አይደለሁም መምህርም አይደለሁም። ይቅርታ ጠይቃቸዋለሁ። ከእነሱ እንደሰማን እነሱ በአንድምታ እንዳስተማሩም ከሆነ ዮሳ፣ ያዕቆብ፣ ይሁዳ፣ ሲምዖን ከን ጀረመን ኦቡላ ክርስቶስ ከን ጀረመን ኩኔ ሀት ኬኛ ድብሮም ማርያም ደስ የሚት ማቴዎ ያቀየ ሁበዳ ማርያም ማርያም ተብሎ መጽሐፍ ቅዱስ ውስጥ ብዙ ቦታ የተጻፈ አለ። አሁን ለምሳሌ እኔ ስሜ አክሊሉ ነው። አክሊሉ ነው ብቻ አይደለም፣ ሌላም ብዙ ስም አለ። ስለዚህ ማርያም ስለተባለ ብቻ ለድንግል ማርያም መስጠት የለብንም። ዋን ማርያም ጀረሜ በረፈመ መቃ ሁንደ ማርያም እስከኑ ይንቀምኑ ጀቻራ ከናፊዩ ማቴዎ ዋቀዩ ኬናዳን ከንጉተንቶ ገመድ ያያነ ቀሜተቱ ዋቀዩ ሰዎች እንጅራ ከንጀሬን እርገማን ቁልቁሉን ገብርኤል ሀደ ከበጀምቱ ሀደ ዋቀዩ ዋንታቴፍ ጀቻል። በስድስተኛ ወር የእግዚአብሔር መልአክ ገብርኤል ወደ ናዝሬት ገሊላ ለዮሴፍ እጮኛ ለሆነች ለድንግል ማርያም ስማ ድንግል ማርያም የሚባል ወደምትባል የሆነች ድንግል ነበረች። ቤተ መቅደስ ውስጥ ነው የምትኖረው እቺ ልጅ። ድብሮም ማርያም መናመንታ ኬሰ ከንጅራቻ ቱርት ያከነማ አለንቱሬ ሆማን ቤቱ ቁልቁሌትራ እጅሺ ቁልቁሉዳ አረምሺ ቁልቁሉዳ ጉርሺና ቁልቁሉዳ ዋን እንድሺ ቁልቁሉዳ ጀቻላ
gara shedeme akas kenan kan gutan ta gammadi waqayyo ni de sa jere waqayyo kan dawu fi namni kan dawu tokoda tokomiti garan sa garan nama dawu fi garan dubro mariam waqan de tokomiti waqayyo afuran afurri nabne waqayyo ni de secha kana fon magalat mafi waqayyo gababse yero sini fipsu dubro mariam qulqullum maashi secha amma warata nama bira de setti ayyan waqayyo rumbulle kenadan ngutamne yesus kristos tokicha ejera dalade sambodeshin nama bira de setti qulqulle timiti warajelanif gafi tanaf devisani devisnaf secha jalqa maalgona kitaba qulqullu keza maryam maryam jerame kambere fulu bakka saddet jira kanu wadda bakka ye kazira bakka saddet jira inni tokofan maryam obbeleti museti maryam obbeleti muse inni lamme fa maryam mucha yelter machafa zena isa tokofa bokonna furna kumsu goda torfer jira sadafan maryam obbeleti alazari fi marta wangeli yohannis bokonna qodata لكم ستوك أفرفاني مريم نبي مغدلاويت مريم مغدلاويت إشي قفتان كي يسوس كريستوس تبورا تبور أن كان قوتم تدرته سيطان الراباسي دوك بواسا كان شيطان سيجيشا إني شنفان مريم هارمنا زبديوس ونجيلا ماتيوس بغنى ديدمي تورما لكم سشنطة مشاني انغا شنطة بجات مريم هارمنا كاليوبا inni torbafan immo maryam ara yosafi yaqub kubad amasadrafan obolansa yaqub yosa simeon jeramuti yere asitmo wongele matheus bogonna digdemi torba lakobze shamtabi shamele kristos famadate gara gara niyo fanni famu yere dem maryam maryam kanjera mankun ishe isa isa kristos dukani mani ni bahutre jechar kana Maryam hada yosafi yaqub wongele matheus digdemi tor inni sadde tafan kabajni shehun dumal khante waqan wendese kan muskemite kulkul limadan kanjiratu merka yesus kristos merka almashada battenun almashi fana kan warar situ dubro maryam galanni fulfin dubro maryam fato kana tanjerani kitab kulkul libatani ose maryam le tamakatate sonbeki kitab kulkul rat maryam samabajara me qolfab hada ton warat warigahan harraga sani awgadan jichar kanab hatke ne dubro maryam hada yesus kristos qofar jichara emi garabira dubro maryam qulqul mashi yakan dubro mashi kamel ayajen osonde hindura osonde hindukan osonul fain yesus kristos ino sonul fain yesus kristos ino sonul fain jichara kuma sense forum sake ngaraga wangele lukas bogonna di demi bogonna to kono kopsa demi janga so demi jani tiyo du bizne galata du ro maryam yokan yodisu wa malaikti ret kanu tikarannu በስድስተኛ ወር ገብርኤል መልአክ እግዚአብሔር አብ ዘንድ ተላከ ካንዲት ሀገር ወደ ናዝሬት ገሊላ ከምትባል ወደ ማርያም እንደተላከ ማለት ነው ጸጋን የተመላሽ ወደስ ይልሽ እግዚአብሔር ካንቺ ጋር ነውና እነሆ ተሰንሻለሽ ልጅንም ትወልጃለሽ ስሙም ኢየሱስ ይባላል አላት ያኔ እናታችን ቅድስት ድንግል ማርያም ቤተ መቅደስ ውስጥ ስለምትኖር ሳትጸንስ በፊት ድንግል ነበረች ማለት ነው መልአኩ ቅዱስ ገብርኤል መስክሮላታል ከዘነሰች በኋላ እግዚአብሔር ከርሷ ጋር ስለነበረ ከዘነሰች በኋላ ዘመዷን ለመጠየቅ ወደ ኤፍሬም ተራራ ወደሚባል ወደ ኤልሳቤት ሄደች እሱን ደግሞ ሉቃስ የሉቃስ ወንጌል ከምዕራፍ 1 ቁጥር 42 እናገኛለን ይሄ ደግሞ ከዘነሰች በኋላ ማለት ነው ከዛ በጣም የሚገርም ቃል እዚህ ጋር ኤልሳቤት ተናገረች መንፈስ ቅዱስ አደረባትና የጌታ እናት ሆይ ያረጅች እናት ነበረች ኤልሳቤት የጌታ እናት ሆይ አንቺ ወደኔ እንዴት ትመጫለሽ የጌታ እናት ወደኔ ትመጣ ዘንድ እንዴት ይሆንልኛል እነሆ የሰላምታሽን ድምጽ ስሰማ ጽንሴ ራሱ በሆዴ ዘለለ በደስታ ተሞላ አንቺ እውነትም የተባረክሽ ጸጋን የተመላሽ ቅድስት ነሽ ብላ ኤልሳቤት ድንግል ማርያምን ማንም ሳይነግራት ማንም እናትን ክብሯን ልዕልናዋን
ሳይነግራ በመንፈስ ቅዱስ ተመልታ እንደዚህ አለች ማለት ነው ከመን ከምቡተንቴ ያደዋቀው አትገረፈው ተከምትንፍታ ኩሎ ሰገለነ ኪኝ ኪሮ ነራቆ ዲሰት ዳጎ ሙጫን ኮሌኒ ኡታሌ ጀት ኢንሳቤቲ ሞዱሉ ማከየሰ ሙጫቱኮ ጋራቲ ዋቲንስ ዮሐንስ ጀራማ ዮሐንስ ሰጮ ባጀቻ ወዳይጋ ማትወዋገዩ ድብለ ማርያም ቁልቁልማ ሸመኑ እርገ ኡልፈፍቲካ ቁልቁልማ አንትራይት እንዲ ጉዳን እርገ ዲሴ ኢየሱስ ክርስቶስ እርገ ዲሴ ነማብራስ ላኩኖ ፔሴቲ ኢየሱስ ሲሚዮን ይዳ ወረን ጀረመን ኦፕላሺቲ ኦፕላ ኢየሱስ ክርስቶስ ማርያም ዲሴቲ ጀሪ ጥሙሬረ ደቂቃ ሸንቆፋር እርገ ዲሴ ቦዳ ድብርማሽ ቁልቁልማ ሸከቱ ቁልቁለቲ ጥቡ ከንንቀም ነከታቴ ወጅላለ ጀቻራ አባቶቻችን በአንድምታ መዛፋቸው እንዳስተማሩ እዚ በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 4 እንዲላል ራጅቻ ሕዝቅኤል በጎና ፍተሚያ ፍር ለኮንሰ ተቆንጋ ፍሪ ፍርቱ ጀባራን ከንጭፈምቴ በልበለ ድንቂ ከለቲ ባቲነን አርጌ ጎፍታ ጀባመነ ገረሺት ሴኔ ከንበሄን ጅሩ በልበልች በረበራን ጭፈሜ ጅራታ ጀራ ጀች ጉን ጀቼ ጭቲራ ወራ አፉሪ ቁልቁሉ ሳን ገርጋር ወራ ዋቀዮ ሳን ኤፍቢሴፍ መለ ሂንገልጉ በታላቅ ቁልፍ የተዘጋች በምስር ደጅያት እቺነት በታላቅ ቁልፍ የተዘጋች ደጅናት በምስራቅ አየው ከሃያላን ጌታ በቀር ወደ እርሷ ገብቶ የወጣ ማንም የለም ይህ ደጅ ለዘላለም ተዘግቶ ይኖራል። ሕዝቅኤል በትንቢቱ ነገረን። ኤጋ አዝረቱ መቹ ከንቀም ፍርቱ ጀባዳን ከንጭፈምት በልበል ልቂ ጉን ገደሜ ሳረኬኘ ድብሮ ማርያም ዋቀል ወጀናቱ ጋርሽ ዘይነ እንጀርሞ ጉፍታን ከኛ ኢየሱስ ክርስቶስ ሳቢራ ገድጎ ደራ ጋራ ድብሮ ማርያም ብለመን ቡለ ጉፍታን ጀባ ሰመለጅና እንጀሩ ጉፍታን ጀባ ጋርሽት ዘይነ ጀቻራ እርከ ጋርሽት ዘይነ ደምቦ ባልባል ኮን ጽፋሜ ጅራታ አንገበረበራት ይጅራ ጽፋሜ ማልጅራ አንገበረበራት ይጅራታ ጋራ ለዋቀዩ ባት ከመት ለመባተረ እንደምኖ ስላጩ በማላ ነምሮ ሰላም ነገሮ ጀተ መሞ በዲ ጉዳ ጀተ ገለሰ ከና በረበራ ከንጅራት ሞድር ጉማሺ ከንበረበራ አከተው ደማት ይዋቀዩ ከናፍ አትጀነ ደብሮ ማርያም ናውብራ ከንዴኝ አስማን ሁጎቹ ቀምና አጨጫ ኤጋ አማ ከናው በጠን ከነምበር ጓ ደርገ ዮሴፍ ስምዖን ይሁዳን ፋ ያዕቆብ ኦፖላ ክርስቶስ ክርስቶስ ፋና አለታዲ ኤርጋ ይሁዳ በጎናተኩ ለኮብስ ተቆራ ስነንጌ ይሳል ኤርጋ ይሁዳ በጎናተኩ ለኮብስ ተቆራ ተከዘራ ኤርጋ ይሁዳ ገርብቸ ኢየሱስ ጀራ ገርብቸኙ ኦሶ ይሁዳ ኦቦሌሰ ክርስቶስ ተይ ኤርጋ ይሁዳ ኦቦሌሰ ይሁዳ ማፍንጀን ኦቦሌሰ ኢየሱስ ማፍንጀን ጅቹ ከለምዲ ወንጌል እንደመንጎራ ቁልቁልን እንደመንጎሩ ወረን ኪታብ ቁልቁል ወረሰን እንደመንጎሩ እንደመንጎራኔ ኦሶታይ እርጋ ይሁዳ ገርብቸ ኢየሱስ ጀራ ይሁዳን ገርብቸ ኢየሱስ ይማለ ኦቦሌሰ ኢየሱስ ሚቲ እርጋ ያዕቆብ ረትስ እርጋ ያዕቆብ ወንና ተቆ ለጎስ መተቆ ረቲ ማልተረ ሰጋር እርጋ ያዕቆብ ከረረቲ ሰከሰማ እርጋ ያዕቆብ ገርብቸ ኢየሱስ ዘራ ከናፍ ድብሮ ማርያም ነመብራህን ደኘ ማቲዮ ዋቀዩ ጉያራ ከነጋ አስት ከወልት ቀበም ካሉት ከበዘሽ ቁልቁል ማሽ አባርሲ አዳሚ ፈዋን ልጅ ነው አከ እሸላን እንቱግለ ወልበርሲ ዙፍ ዋን ደግሞ ድብሮ ማርያም እሸ ከበዘንቱ ጋር ከበዘሽ ናፍ ከነፍ ጀቻራ ከነትሩፍ እንግዲህ እግዚአብሔር ቤተሰቦች ዛሬ እዚህ ቦታ ተሰባሰብን ተረተረት ሆነብን ሳይሆን ሳይገባን ቀርቶን ሳይሆን ድንግል ማርያም የጌታችን እናት ሁሉ ነገራችን ይሆነች በሐዘናችን ጊዜ የምትደርስልን የበደለውን ጓዳችን የምትሞላልን ስለሆነች ክብራ ደግሞ ከክብር ሁሉ በላይ ስለሆነ ለማከብራት ለማወድሳት
ጸጋን ተመላሽ ደስ ይበልሽ እንዳለ ቅዱስ ገብርኤል እናታችን ማርያም ሆይ እውነትም አንቺ ጸጋን ተመላሽ ክብርን ሁሉ ያገኘሽ የጌታችን የአምላካችን የኢየሱስ ክርስቶስ እናት ነሽ ብለን ልናመሰግናት ልንለምናት ከኢየሱስ ክርስቶስ ጋር እንድታስታርቀን ልንጠይቃት ነው የመጣን። ክብር ሁሉ ለእግዚአብሔር ይሁን። እልል በላችሁ እግዚአብሔርን አመስግኑ። እችን እናት ለሰጠን እችን እናት የሌላቸው እኮ ነው እንደዚህም ይሆንብን ሀረክ ለወረሙ ቀብሌላ ኡጋንስን እንጀራ ወረሽ የገለኒ ፍለይ ከንከረቱ ወረሽ የገለኒ ፍለይ ከንቦስና ሀረዮሽ የገለን ሀረዮሽ ኢሰሊባን መቃሽ የወረብሰን ስላይኖሉ ራጅጅ ሳያዘ ኩበሩበት ደመኒ በሄደ ፍንረሽት ግፈኒ ያ ሀረ ያቀኮ ገለን ምሲፋቶዩ አቲ ከናራን ከንጉታም ተረዱኩ መጀረኒ ሉከሽ ትግፉ በርጭ ስኒጋ ፈጎስ ምንትጨቻ ሀረዮ ከመናን እናታችንን ዛሬን ብንጠላት ብንክናት ቤታረግተን ከዚህ ብንወጣም ያ ቀን ይመጣል። ቅዱስ ኢሳያስ እንደነገረን የናቁሽ ሁሉ ወደ እግርሽ ጫማ ስር መጥቶ ተነፍቶ ያለቅሳሉ። የጌታ እናት ጽዮን የሆንሽ እናታችን ይሉሻል። ያለው ትንቢት ስለሚመጣ እንደፈለጉ ይሁኑ ዛሬ ነገ ግን ተንበርክኮ እናታችን ይላታል። ክብር ሁሉ ለድንግል ማርያም። እልል ብላችሁ እስኪ ድንግል ማርያም። ስለዚህ የእግዚአብሔር ቤተሰቦች ስለ ድንግል ማርያም ማራት ይሄ ዓለም ላይ ያለው ውሃ ቀለም ቢሆን እቺ መሬት ደግሞ ብራና ብትሆን አያልቅም። ድንግል ማርያም ክብሯ ልዕልናዋ በጣም የበዛ ነው። ስለዚህ እኔ መተረፍም አልችልም ማስተማርም አልችልም ስለሷ የገባኝም ብቻ ነው የነገርኳችሁ። ስለዚህ ኢሰቀበት ለከና ኢሰቲምበር ለከናን ጭምራበቹ ጋር ለጀቻ ለማት ይያገኙ ኢንበረነ ኩን ንጉ ሐዋንተ ደብረ ማርያም ሐራር ስማሽ ቁልቁል ማሽ ተመኔ ዋቀየ ወጅና ከኖራር ሲቱ እልመሽ ባለ ከብትርበት ጎቹ ጋር ለጀቻ ከናፍ ዋቀየ በፍታንገኛ ኢየሱስ ክርስቶስ ከነበርሲ ዘመካሳ ካንልፋተ ሩፋተ ቢየከኝ ኢትዮጵያ ነጋኑ ፋታሲሱ አቤተ ገኘኑ ፋኤጉ ኢትዮጵያ ነጋን ሽቦር ሀዝራ ወንድም ትገሰኑ ብየገሰኑ ኢትዮጵያ አፍ ከለጣ ኢትዮጵያ ነጋታ ተበለም ትነጋምታል። በዘር በጎሳ በብሔር መለያየት ለኛ አይበጅም። ለኢትዮጵያ ሁላችሁም በያላችሁበት በምትናገሩ ቋንቋ በምትሰሙ ጸልዩላት። ለቤተ ክርስቲያን ጸልዩ፣ ለቤተ ክርስቲያን ቆሙ። አብሶ ወጣቶች ለቤተ ክርስቲያን መቆም አለብን። ቤተ ክርስቲያን ያለኛ ማንም የላትም። ክራችሁን ጠብቁ፣ የከፋ ዘመን እየመጣ ነውና። ክርጅሰን ሁሉም ትገኘ ክርጅኛ ቀበነ ማን አመንታ ዲፍዳበችው ቆም ለጅቻለ ካለሰ በርምሰ ጎጌሰን ትድበደራ አንድ ነገር ተነሳና ሁሉም ሰዓት ይዞ የሚመጣው ቤተ ክርስቲያናችን ነው እንጂ ሌላ ቦታ አይደለም። ስለዚህ ወጣቶች ሁላችሁ ቤተ ክርስቲያንን ጠብቁ። ቤተ ክርስቲያን መጣችሁ ተማሩ። ሰንበት ትምህርት ቤት ላይ ጠንክራችሁ ቁሙ። ከናፊዩ ማቴዎ ዋቀዩ ጋር ጀጀባጣ ሁሉም ትጌ ሰንዩ ዋቀዩ ዮጀደሞ የሩብራስ ወለገርታ ከነበርሲ ከነጎርሲ ልምድፍሮ ማርያም መቃሰ ከንከበጀመፍ ከንልፋት ሮፊያተው አትገኝ ድሮ ማርያም ሀራር ስማሸን ፋናተው ከንጎዳኔ ብየቦር ማጅሩ ገረብያ ታገሽቱ አዘጀበስቱ ጉነዶግማስ ከንጎቴን ኬኘሳ ጎቶ ለየሮ ተኮንም ጀራት ድብሮ ማርያም ገለቴ ገለቴ ያገኙ